መላው ኤርትራውያንና የኤርትራ ወዳጆች በሀገር ውስጥና በመላው ዓለም ለምትገኙ መልካም ምኞት በየዓመቱ ግንቦት 24 ቀን የኤርትራ የነፃነት ቀን በዓል ይከበራል በየዓመቱ የራሱ ታሪክ ያለው ሲሆን የዘንድሮ የነፃነት በዓል በየአካባቢው የሰላምና የትብብር ዘመን ነው ለከፍተኛ እድገት መቋቋም የሚለውን መሪ ሐሳብ ማሞገስ ጀምሯል ሁላችንም በትጋት የተገኘን የኤርትራን የነፃነት ቀን እየተደሰትን ለተራማጅ ሰላም ብልጽግናና ብሩ የወደፊት ህይወት የምንችለውን ሁሉ እናደርግም ከኤርትራ ጋር በተያያዘ ዜና ብሬክተር 47 የሚለካ መጠነኛ የመሬት መንቀጥቀጥ ከአስመራ ደቡብ ምስራቅ 58 ኪሎ ሜትር ከአዲቀይ ከተማ በሰሜን 26 ኪሎ ሜትር ርቀት ላይ 10 ሰዓት ከ5 ፒኤም ጂኤምኤ ፕላስ 3 ላይ ትላንትና ግንቦት 15 2010 ዓ ም መንቀጥቀጥ እስከ ሰሜን ኢትዮጵያ ድረስ መስፋፋቱን ጥናቶች ያመላክታሉ። በመሬት መንቀጥቀጡ በሰው ህይወት ላይ የደረሰ ጉዳት የለም በሬክተር ስኬል 47 የሚለካ መሬት መንቀጥቀጥ የመጠነኛ የአስመራ ደቡብ ምስራቅ 52 ኪሎ ሜትር እና ከአዲቀይ ከተማ በሰሜን 26 ኪሎ ሜትር ርቀት ላይ ተሰምቷል በመሬት መንቀጥቀጡ በሰውዮት ላይ የደረሰ ጉዳት የለም በመሬት መንቀጥቀጡ በሰውዮት ላይ የደረሰ ጉዳት እስካሁን የተዘገበ ነገር የለም ኤርትራ ነፃነቷን ና ደህንነቷን በማክበር ለቻይና ሁሉንም ድጋፍ ትሰጣለች እና ከጠንካራ ኤርትራ ህዝብና መንግስት ጎን በመቆም የሚጠበቅባትን ሁሉ ታደርጋለች ሲሉም የቻይናው ፕሬዝዳንት ተናገረው ኤርትራና ቻይና ፕሬዚዳንት ኢሳያስ ሳፎወርቂና ዢ ያደረጉት ውይይት ማጠቃለያ የኤርትራው ፕሬዚዳንት አቶ ኢሳያስ አፈወርቂ በቻይና ፕሬዚዳንት ሺጂፒንግ ጋባዥነት ለአራት ቀናት ይፋዊ የሥራ ጉብኝት ቻይና መግባታቸው ታወቃል የጉብኝቱ አንድ አካል ሁለቱ መሪዎች ሰኞ ግንቦት 15 ቀን ተገናኝተዋል የንግግራቸው ማጠቃለያ ይህ ነው ኤርትራና ቻይና ባለፉት ሶስት ዓመታት በመተማመን ላይ የተመሰረተ ሞቅ ያለ ወዳጅነትን መያዛቸውን ገልጸው አገራቸው ከኤርትራ ጋር ያላትን ግንኙነት ስትራቴጂካዊና ረጅም ጊዜ የሚቆይ ነው ብለዋል በኤርትራና በቻይና መካከል ያለው ግንኙነት መጠናከር ለሁለቱም ሀገራት የጋራና የረጅም ጊዜ ጥቅም ብቻ ሳይሆን ቀጠናዊ ሰላምና ዓለም አቀፍ ፍትህን ለማረጋገጥ የበኩሉን አስተዋጽኦ እንደሚያበረክትም ጠቁመዋል ፕሬዚዳንት ዚ በኤርትራና በቻይና መካከል ያለውን ስትራቴጂክ ጋርነት ወደ አዲስ የተሻለ ደረጃም ለማሸጋገር በጠልቀትና በቁም ነገር በመመልከት ሊተገብሩት እንደሚፈልጉም ቃል ገብተዋል በንግግራቸውም ይህንን ለማድረግ ሀገራቸው ከኤርትራ ጋር በጋራ የተግባር ቅድ በማውጣትና መሰረት በመጣል እንደም ቤልት ኤንድ ሮድ ኢንቬቲቭ ቻይና አፍሪካ የትብብር ፎረም ባሉም ውጥኖች ላይ ተሰማርታለች ብለዋል ከኤርትራ ጋር በአፍሪካ ቀንድ ሰላምና ልማት ላይ ለመስራት ፈቃደኛ ናቸውም ተብሏል ፕሬዚዳንት ዢቺንፒንግ ለፕሬዚዳንት ኢሳያስ እንደተናገሩት ቻይና በአገሮች ውስጥ ጉዳይ ላይ የውጭ ጣልቃ ገብነትና በኤርትራ ላይ የአንድ ወገን ማዕቀብ እንደማትሰጥ ተናግረዋል አገራቸው ከኤርትራ ጋር መልካም ማስተዳደርና በሌሎች ጉዳዮች ዙሪያ ልምድ ለመለዋወጥ ዝግጁ መሆኗን ገልጸው ሁለቱ ሀገሮች የዘፈቀደናም ጥቃቅን ነገሮችን በመዋጋት ጥቅሞቻቸውን የታዳጊ ሀገሮችንም ጥቅም በማስጠበቅ በጋራ እንዲሰሩ አሳስበዋል በቻይና መንግስት የሚደገፉ ኢንተርፕራይዞች በኤርትራ ዩኒቨርስት እንዲያደርጉም ሀገራቸው እንደምታበረታታና እንደምትደግፍ ገልጸው ከኤርትራ ጋር በመሰረተ ልማት ግንባታ በኮሚኒኬሽን ሲስተም በግብርና በማዕድንና በሌሎች ዘርፎች ትብብርን በማጠናከር ረገድ ከኤርትራ ጋር ለመወያየትና ለመስራት ፍላጎት እንዳላቸው ገልጸዋል በኤርትራና ቻይና መካከል ያለው ጥልቅ ግንኙነት የችግርና የደስታ አጋር ሆኖ እንዲቀጥሉ እንዳስቻላቸው ፕሬዚዳንት ዢ ቺንፒንግ በድጋሚ ተናግረዋል ፕሬዚዳንት ሳያስ ፎርቂ እንደተናገሩት የኤርትራ ህዝብ ለኤርትራ ነፃነትና ለአላይነትን ለማስከበር ያደረገችውን የሞራልና ቁሳዊ ድጋፍ መቼ ቢሆን አይረሳም በኤርትራና በቻይና መካከል ያለው ስትራቴጂካዊ ግንኙነት የኤርትራን ኢኮኖሚያዊና ማህበራዊ እድገት ለማስተዋወቅ አጋዥ ነው ብለው እንደሚያምኑ ተናግረዋል የአፍሪካ ሀገራት እስካሁን ከአገዛዝ ያልተላቀቁና በቅኝ አገዛዝ ውስጥ ያሉ በተለያዩ ጉዳዮች ፍትሐይና ፍትሐይነት ተጠቃሚነት ተነፍገዋል ብለዋል ቻይና ትልቅ አገር ከተናገረች በኋላም ቻይና ሁልጊዜም አለምን ትጋፈጣለች ቻይናም በዓለም ላይ የሚያጋጥሙትን ተግዳሮቶች ለመፍታት በፍትህና በፍትሐይነት ላይ የተመሰረቱ ሐሳቦችን ሁልጊዜ ታቀርባለች ብለዋል በቀጣይም ለሰብአይነትና እድገት እንዲሁም ለዓለም አቀፍት ናፍታይነት መረጋገጥ ከፍተኛ አስተዋጽኦ እንደምታበረክት የዓለም ማህበረሰብ ያምናል ብለዋል በጉዳዩ ላይ ሲናገሩ የቻይና አፍሪካን አጋርነት ትብብር ማጠናከርና ተግዳሮቶችን ለመቅረፍ በጋራ መስራት ከምንጊዜውም በላይ አስፈላጊ ነው ብለዋል የቻይና አፍሪካ ግንኙነት ሁሌም በመከባበር በመተሳሰብ በመተጋገዝ ላይ የተመሰረተ እንደሚሆን ጠቁመዋል አገራቸው ከአፍሪካ ጋር ያላትን እናም ትብብር በተግባራዊ ትብብር ላይ በመመስረትና ውጤታማ ውጤትን ለማስመዝገብ በትኩረት ለመስራት ዝግጁ መሆኗን ተናግረዋል የኤርትራና የቻይና ፕሬዚዳንቶች አውራ ምዕራባውያን ፖሊሶችና በብሔራዊ ለዓልነት ላይ ጣልቃ መግባትን እንደሚቃወሙም ገልጸዋል የትግራይ ተወላጆች ማህበር በሰሜን አሜሪካ ቲኤንኤ የኢትዮጵያ ምርጫ ቦርድ የትግራይ ፖለቲካ ፓርቲዎችን ጥያቄ ውድር ማድረጉም ገለጸ ማህበሩ በመግለጫው እንዳስታወቀው በህጋዊ ውቅና ጉዳይ ላይ ሶስት የትግራይ የፖለቲካ ፓርቲ ድርጅቶች ተሳትፈዋል ቦርዱ ያቀረበውን የምዝገባ የምስክር ወርቀትና ሌሎች ጥያቄዎችን ውድቅ ማድረጉ የተሳሳተው ውሳኔ ነው ሲሉም ስጋታቸውን ገልጸዋል አቶ ማቴሳ ምርጫ ቦርድ ውሳኔውን በድጋሚ እንዲያጤነውና የትግራይ የፖለቲካ ፓርቲዎችን ጥያቄ እንዲመለስ አሳስበዋል የሰሜን አሜሪካ የትግራይ ተወላጆች ማህበር መግለጫ እንዳስታውቀው የሰላም ስምምነቱን ተከትሎ አንዳንድ ለውጦች ቢኖሩም በትግራይ ህዝብ ላይ የሚደርሰው ስቃይ አሁንም ቀጥሏል ማህበሩ ወራሪ ኃይሎችን በትግራይ ለዓላዊ ግዛት ላይ ግፍ እየፈጸሙ ነው ብሏል የሰላም ስምምነት ለመመስረት ዓለም አቀፍ ማህበረሰብ ያላሰለሰ ጥረት እንዲያደርግም ጠይቀዋል በሌላ በኩል ደግሞ ከትግራይ ዜና ሳንወጣ የቀድሞ የማይጨው ከንቲባ ሀብቱ ኪሮስ ከትላንትና በስቲያም በማይጨው ከተማ ስብሰባ ላይ ታጋይ ያልሆነም አይመራንም ጌታቸው ረዳ ለአማራ አሳልፎም ይሸጠናል ሲሉ ቃል በቃል ተናግረዋል በዚህ ስብሰባ ላይ ጌታቸው ረዳ ላለፉ ሶስት ዓመታት የትግራይ ህዝብ ጥያቄዎች እንዲመለሱ በረሃ ወርዶም ታግሏል ይህን እንዴት ተዋለ ተብሎ ጠይቁት ጥያቄም የሰጡት ምላሽም ተደምጧል የትግራይ ክልል አምቡላንስ አጠቃቀም በጌታቸው ረዳ አስተዳደር ላይ ጥያቄ አስነሳ የሰሜኑ ጦርነት ህወትና የፌዴራል መንግስት ባደረጉት የሰላም ስምምነት መቆሙን ተከትሎም ትግራይን በጊዜነት እንዲመራ የተቋቋመው የጌታቸው ረዳ አስተዳደር አምቡላንሶችን ያለ ላልተገባ ተግባር በመጠቀም ከሰሞኑን ክስ እየቀረበበት ይገኛል በትግራይ ክልል የህዝብ አምቡላንሶች ላልተገባ አገልግሎት እየዋሉ መሆኑን ዶቼ ነዋሪዎችን ጠቅሶ ዘግቧል ሚዲያው ያነጋገራቸው አስተያየት ሰጪዎች እንዳሉት ከጦርነቱ ውድመትና ዝርፊያ የቀሩት አምቡላንሶች ወላድንና ሁማንን ወደ ሆስፒታል ከመውሰድ ይልቅ የወረዳ አስተዳዳሪዎች ለግልና ለድርጅት ስራ ሲጠቀሙባቸው ማየት እጅግ ይዘግንናል ብለዋል ነዋሪዎቹ በአስተያየታቸው የህዝብ መገልገያ አምቡላንሶች በየመጠጥ ቤቱ ቆመው የወረዳ ባለስልጣናት የሚዝናኑባቸው መሆኑን ከማየት የከፋ ንቅዘት በሕይወቴ አይቻላቅም ሲሉ አስተያየት ሰጪው ተደምጠዋል ወጣት አጀቡ ገብረ መስቀል የተባለች የመቀለ ከተማ ነዋሪ የሀብት ጥረት ባለበት ክልል እንዲህ አይነት አባካኝ አጠቃቀም ተገቢ አይደለም የጌታቸው ረዳ አስተዳደር በአስቸኳይ እነዚህ በየመጠጥቤቱ ተገትረው የሚያድሩ አምቡላንሶችን ሰብስበው ወደ ህዝብ አገልግሎት እንዲመልሷቸው እንፈልጋለን ስትል ስለ ሁኔታው አስተያየቷን ሰጥታለች የህወሃት ባለስልጣናት አምቡላንሶችን በየመጠጥ ቤቱ ጭምር አቆመው ሲዝናኑ የሚያሳዩ ምስሎች በማህበራዊ ድረገጾች የተሰራጩ መነጋገሪያ ርዕስ ሆነዋል ከሰሞኑ ጊዜ አስተዳደሩ ባካሄደው ስብሰባ ላይ የተገኙ የረዳ አስተዳዳሪዎች ወደ መቀሌ የተጓዙት የጤና ተቋም አምቡላንሶችን ተጠቅመው መሆኑን ተሰምቷል ርዕሰ መስተዳድር ዶክተር ይልቃል ከፍ አለ የአባይ ወንዝ ድልድ ግንባታን ተመለከቱ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፍ አለ በዛሬ ሁለት አዲሱን የአባይ ድልድ ግንባታ ሂደትን ተመልክተዋል በመርሃ ግብሩ ላይ በምክትል ርዕሰ መስተዳደር ማዕረግ የማህበራዊ ክላስተር አስተባባሪ አቶ ስዩም መኮንን የርዕሰ መስተዳደሩ ልዩ አማካሪ አቶ ደሳለኝ አስራደ እና ሌሎች የመንግስት የስራ ኃላፊዎች ተገኝተዋል በ14 ቢሊዮን ብር በጀት እየተገነባ የሚገኘው አዲሱ የአባይ ወንዝ ድልድይ ግንባታ የማጠናቀቂያ ስራዎች እየተፋጠሩ ይገኛል ግንባታው ሙሉ በሙሉ ሲጠናቀቅ በነበሩ የአባይ ወንዝ ድልድይ ላይ የነበረው የትራፊክ መጨናነቅ መቀረፍ የሚያስችል ነው ተብሏል የድልድዩ ግንባታ ተቋራጭ የቻይናው ኮሚኒኬሽን ኮንስትራክሽን ኩባንያ ግንባታውን በተያዘለት ጊዜም ለማጠናቀቅ እየሰራ መሆኑን ገልጿል ርዕሰ መስተዳደር ዶክተር ይልቅ አልከፋለ የድልድዩ ግንባታ ሂደት በጥሩ ደረጃ ላይ እንደሚገኝ ገልጿል ርዕሰ መስተዳደሩ እንደገለጹት ድህነትን ማጥፋትና ፈጣን የኢኮኖሚ እድገትን ማስገንዘብ የሚቻለው በቅድሚያ የመሰረተ ልማት አውታሮችን ተደራሽ ማድረግ ስንችል ነው ብለዋል ድልድዩ የህዝባችንን ኢኮኖሚያና ማህበራዊ ችግሮች ለመቅረፍ ጉልህ ድርሻ አለው ያሉት ርዕሰ መስተዳድሩ ግንባታውን በአጭር ጊዜ ለማጠናቀቅ ልዩ ትኩረት ሰጥተው እንደሚሰሩ ከፕሬዚዳንቱ ጽፈት ቤት ያገኘነው መረጃም ያመላክታል አዲሱ የአባይ ወንዝ ድልድይ የፊታችን ሰሪወር መጨረሻ ተጠናቆ አገልግሎት መስጠት ጀምራል ተብሎም ይጠበቃል የድምጣችሁትን ይመስሉ ነበረ ዜናዎቻችን ከእኛ ጋር ስለቆያችሁ እናመሰግናለን ቻናላችንን ላይክ ሰብስክራይብ ሽር ያደረጋችሁ ቤተሰብ እንድትሆኑ እንጋብዛለን